በሳውዲ አረቢያና በእስራኤል መካከለ ለሰላም ስምምነት ሳንካ የሚሆን አንዳችም ችግር የለም ዋናው ሂደት ግን የሚወሰነው በአሜሪካ ነው ሲሉ የአሜሪካው ፕሬዚዳንት ጆ ባይደን አስተውቀዋል አሜሪካ በ1284 ኪሎ ሜትር ርቀት ላይ ስለሚገኙት ሳውዲ አረቢያና እስራኤል የሰላም ስምምነት ችግር የለም ይላል ስታወራ ከእስራኤል በ109 ኪሎ ሜትር ርቀት ላይ ከፍልስጤማውያን ጋር ግን እስራኤል በሰላም ትኖር ዘንድ ያበቁት አንዳች ፍሬ የለም ይሄንን ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠና ሰናድተናል ከትንታኔ ዘገባው ጋር ትግስቱ በቀለ ነኝ በእስራኤል የቤንያሚን ኔታንያሁ ጥምር መንግስት ያዘው የፍትህ ተቋማት ተሐድሶ ሂደት በመላ ሀገሪቱ ተቃውሞ ማስነሳቱ ይታወቃል ትናንት በብዙ 10 ሺህ የሚቆጠሩ እስራኤላውያን በመላው ሀገሪቱ አውራ መንገዶችን ዘግተው በመንግስታቸው ላይ ተቃውሟቸውን ሲገልጡ የሀገሪቱ ፖሊስና ጸጥታ ኃይሎች በበኩላቸው አስለቃሽ ጋዝና ውሃ እየረጩ ሰልፈኞቹን ለመበተን ጥረስ ያደርጉ ታይተዋል የእስራኤል የጸጥታ ኃይሎች በዋና ከተማ ቴላቪቭ ብቻ እንኳን በትንሹ 40 ሰዎችን ማሰራቸውን ታውቋል እስራኤላውያኑን ለተቃውሞ አደባባይ ያወጣቸው ደግሞ በሀገሪቱ የከፍተኛው ፍርድ ቤት ስልጣን ለማንሳት ሰኞ ለታመሻሽ ላይ በሀገሪቱ ፓርላማ የተላለፈው ውሳኔ ነው እስራኤል በዚሁ የፍትህ ተቋማት የተሐድሶ ጉዳይ ለወራት በዘለቀ የተቃውሞ ሂደት ስትታመስ እንደነበር አይዘነጋም በእስራኤል ትናንት የቤንጎሪዮን አውሮፕላን ማረፊያ ሳይቀር በተቃውሞ ለቅለቁም ነው የተነገረው እስራኤል ከገዛው ውስጧ ከሚያብጣት ተቃውሞ እኩል መሳለመ ሳይገባችበት የፍልስጤማውያኑ ታጣቂዎች ስጋት ከፍተኛ ውጥረት ውስጥ ጥሏታል በቅርቡ በእስራኤልና በፍልስጤማውያኑ ኃይሎች መካከል በነበረው ከባድ ነውጥና የበቀል ጥቃት 11 ፍልስጤማውያን በዌስት ባንክ ጀኒን ከተማ መገደላቸው ሲነገር አንድ እስራኤላዊም በፍልስጤም ኃይሎች መገደሉ አይዘነጋም ትናንት ሚድል ኢስታይ ባሰራጨው ዘገባው የእስራኤል ኃይሎች ፍልስጤማውያኑን ከመኖሪያቸው ኢየሩሳሌም ከተማ አብረው ስፍራቸውን መቀማታቸውን ገልጧል ትናንት በእስራኤል ኃይሎች ከፍልስጤማውያኑ ቤተሰቦች በኃይል የተቀማው ቤት በኢየሩሳሌም ከተማ ከሚገኘው የአላክሳ መስጊድ አጎራባች አካባት አልካሊዲያ መሆኑን ዘገባው ያትታል ፍልስጤማውያኑ ኃይሎች ባለና በሌላ ኃይላቸው በእስራኤል ላይ እንዳይዘምቱ የአሜሪካ ብርቱ ክንድ ያስፈራቸዋል ዛሬ ዘመናዊቷ እስራኤል እንደዚህ 75ኛ ዓመቷን ስታከብር የወደፊቷ ግን እየተበጠበጠ መሄዱን የሚናገሩ በርካታ ከአውሮፓኑ 1969 እስከ 1974 በእስራኤል አራተኛዋ ጠቅላይ ሚኒስትር ሆነው ያገለገሉት ጎልዳ ሜይር ሲናገሩ እስራኤል ፈጽሞ ወደ ጦርነት መግባት አትፈልግም የአይሁድ ህዝቦች ጦርነት አንገፍግፏቸዋል ጦርነት የኛ መገለጫ ባህሪ አይደለም ማለታቸው አይዘነጋም ጎልዳ ሜይር አክለውም ለአረቦች ይቅርታ የምናደርግበት ልብ የለንም ለምን ከተባለ ደግሞ አረቦቹ ልጆቻቸውን እንድንገድል አስገድደውናልና ነው ያሉት ምናልባትም ግን አሉ ጎልዳ ሜይር በጊዜው ምናልባትም በእኛና በአረቦቹ መካከል ሰላም ሊመጣ የሚችለው እኛን እስራኤላውያኑን የሚጠሉንን ያህል ልጆቻቸውን ከወደዱ ብቻ ነው ነው ያሉት ንግግራቸው በዚህ ዘመንም ዘልቆ ተጠቃሽ ሆኗል የጎልዳ ሜይር እንደ አውሮፓኑ አቆጣጠር በ1948 እስራኤል ተገዳ ራሷን ለመከላከል ከአምስት የአረብ ሀገራት ጋር ወደ ጦርነት መግባቷ ይታወሳል በዚያን ዘመን የነበሩት የአሜሪካው ፕሬዚደንት ድዋይት ዴቪን አይዘንሃወር እኚህ ሰው በሁለተኛው የዓለም ጦርነት ወቅት ከፍተኛ የጦር ጀነራል መሆናቸውን ልብ ይሏል ታዲያም አይዘንሃወር በጀርመን ጉብኝት ያደርጉ ነበረና በዚያ በጀርመን ከሚገኙት በአንደኛው የኦርድሩፍን የእስረኞች ማጎሪያ ጣቢያ ሲመለከቱ ውስጣቸው እየበረገገ በሚያዩት ነገር ቁጣ ቁጣ እያላቸው ገና በጀርመንም ይሁን በሌሎች ሀገራት ያል ታዩትንና ያላሰብናቸውን የማጎሪያ ስፍራዎች ሁሉ እናያቸዋለን እንደነዚህ ያሉ ስፍራዎች በቃላት ሊገለጥ የማይችል ዘግናኝ ግብር የተፈጸመባቸው ናቸው እነዚህን ድርጊቶች የፈጸሙ አካላት ደግሞ ምን ያህል ጭካኔያቸውንና ለሰው ልጅ ያለማሰባቸውን የሚመሰክር ነው ሲሉ መግለጣቸው ይታወሳል እኛ በዚያ ዘመን የአሜሪካ ፕሬዚደንት የነበሩት የሁለተኛው ዓለም ጦርነት ታላቅ የጦር መሪ አይዘንሃወር እንደዚህ ዘመን የሀገራቸው ፖለቲከኞች ዘራፍ እያሉ እስራኤል ውስጥ ጉዳይ አይገቡም ለየትኛውም ጦርነትም አብረዋት አይሳተፉም ይባላል አንዳብነት እንኳን ያን ጊዜ ከግብፁ ፕሬዚደንት ጋማል አብደል ናስር ጋር ባደረገችው ጦርነት እግራቸውን ቢሉ የጦር መሳሪያና ገንዘባቸውን አልሰጡም ነበር ነው የሚባለው እንግዲያውስ አይዘንሃወር በጊዜው ከነበሩት የውጭ ጉዳይ ሚኒስትራቸው ጆን ፎስተር ዱለስ ጋር መክረውና ዘክረው ለእስራኤል ተደርበው ግብፅን መውጋት ይችሉ ነበር በዚያን ጊዜው የግብፅና የእስራኤል ጦርነት በስዊዝ ካናል ጥቅማቸውን ያሳሉት እንግሊዝና ፈረንሳይ
ላይ ለእስራኤል ተደረባው ግብጽን ማውጋታቸው ይታወሳል። ያንን የሁለቱን የአውሮፓ ያላን ብርቱ ገዛ አገኘቸው። እስራኤል ታዲያ የሲናይን መተላለፊያ ቢሉ የሸርሜል ሼክን እንዲሁም የጋዛ ሰርጥን በሙሉ መቆጣጠርና መያዝ ተችለ እንደነበር ይገለጣል። ያኔ ታዲያ የግብጹ ፕሬዚደንት ጋማል ናስር ያሰማሩአቸው ታጣቂዎች በጊዜው መጣሪያቸው የፌዳይን ኃይሎች ይባላሉ ከጋዛ ሰርጥ መተላለፊያ መሽገው በእስራኤል ላይ ከባድ ጥቃት ማድረሳቸው ይታወቃል። እስራኤል የግብጽን ኃይሎች አሸንፋ በሲናይ የቆየችው እስከ አውሮፓውያኑ 1957 ድረስ ነው። ከዚያን በኋላ የአሜሪካው ፕሬዚደንት ድዋይት ዴቪድ አይዘናወርና የተባበሩት መንግስታት ድርጅት ባደረጉባት ጫና እስራኤል የሲናይን ምድር ብትለቅም በጊዜው የተገባው ቃል አልተፈጸመምና የኋላ ኋላ ላይ ግን በአውሮፓውያኑ 1967 የስድስቱ ቀን ጦርነት መከፈቱ ይታወቃል። ዛሬም ቢሆን ያ የጋዛ ሰርጥ ለአረብ አሸባሪዎች እንዳብነትም ለሐማስና ኢስላሚክ ጂሃድ ኃይሎች ምርጥ መመሸጊያ ሆኗል ነው የምትለው እስራኤል። እስራኤል ከዚህ ቀደም ያንን የጋዛ ሰርጥን እንደ አውሮፓውያኑ አቆጣጠር በ1956 እና በ1967 አሸባሪዎቹን ለማስቆም ስፍራውን ተቆጣጥራ እንደነበር አይዘነጋም። እስራኤል አሁንም ይሁን ወደፊትም ያንን በ1956 ያካሄደችውን ጦርነት መድገምና አሸባሪዎቹን ማስተማር እንዳለባት ዘገባው ያትታል። አሜሪካም ብትሆን ታዲያ ከዚያ የአውሮፓውያኑ 1956 የእስራኤልና የአረቦች ጦርነት ትልቅ ትምህርት ቀስማለች። ያውም እስራኤል በመካከለኛው ምስራቅ ቀጠና መረጋጋትና ጸጥታ ወዲያም ሰላም ለሁሉም ሚዛንና ወሳኝ መሆኗን ተገንዝባበታለች ነው የሚባለው። በዚህ ዘመን እስራኤል ከበርካታ የአረብ ሀገራትና የባህረ ሰላጤው ሀገራት ጋር የሰላም ስምምነት ማድረጓ ለማንም ይበጃል እንጂ የሚያጎድለው ነገር የለም ይላሉ ታዛቢዎቹ። ለምን ቢባል ደግሞ አይሁዳዊቷ ሀገር ከፍልስጤማውያኑ የሚሆን ከሌሎቹ ባላንጦቿ በርብርብ በሚደረግባት ጥቃት ወደ ለየለት ጦርነትና እርምጃ የምታልም ከሆነ የዚያ 1956ቱ ዘመን መደገሙ ነው። ድመት መንኩሳ አመሏን አትረሳ ይሉትን መሆኑ ነው። አሜሪካ እስራኤልን ከሳውዲ አረቢያ ጋር ለማስማማት ሁሉም ቁልፉ በኔ እጅ ነው ያለው ትበል እንጂ ደግሞ አሁን በእስራኤል ያለው የኔታንያሁ ጥምር መንግስት ፖለቲከኞች ከርክመውና ጠርበው አለስልሰው ሲገጥሟቸው ቢያድሩ ሲነጋ ተፍረክርከው በቀደመው አቋማቸውና መልካቸው የሚገኙ መሆናቸው በዚያ በመካከለኛው ምስራቅ ቀጠና ምድር ለሚታሰበው የሰላም ሂደት ዋናው ጠንቅ መሆኑ ይነገራል። ሌላውና የቀጠናውን ሰላም አድሮ ቃሪያ ከሚያደርጉት ምክንያቶች የፍልስጤማኑ ታጣቂ ኃይሎች ሐማስ፣ ኢስላሚክ ጂሃድ፣ የአላክሳ የሰማዕታት ብርጌድና ሌሎችም ዛሬ ላይ ከሊባኖሶ የሄዝቦላና ከኢራኑ አብዮታዊ ዘብ ኃይል ጋር መሳ ለመሳ የሆነው የጦርነት ኪዳናቸው መሆኑ ለዚያ ምድር ሰላም የሰማይን ያህል አርቆታል። ትንታኔ ዘገባውን ስናዘጋጅ በዋቢነት ቢቢሲን፣ ጆይሽ ኒውስ ሲንዲኬትና ፍራንስ 24ን ተጠቅመናል።